መዝሙር 30 አቤቱ አንተን ታመን ለዘላለምም አልፈር። በጽድቅህም አስጥለኝ አድነኝም። ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ። ታድነኝ ዘንድ አምላኬ መድኃኒቴና የመጠጊያዬ ቤት ሁነኝ። ኃይሌና መጠጊያዬ አንተ ነህና ስለ ስምህ ምራኝ መግበኝም። አቤቱ አንተ ረዳቴ ነህና ከሰወሩብኝ ከዚህ ወጥመድ አውጣኝ። በእጅህ ነፍሴን አደራ ሰጣለሁ። የጽድቅ አምላክ እግዚአብሔር ተቤዠኝ። ከንቱ ነገር የሚጠብቀውን ሁሉ ሁል ጊዜ ጠላህ። እኔ ግን በእግዚአብሔር ታመን፣ በትድግናህ ደስ ይለኛል፣ ሐሴትም አደርጋለሁ። መከራዬን አይተሃልና ነፍሴንም ከጭንቅ አድነሃታልና። በጠላቴ እጅ አልዘጋኸኝም፣ በሰፊም ስፍራ እግሮቼን አቆም። ተቸግሬያለሁና አቤቱ ይቅር በለኝ። ዓይኔም ከቁጣ የተነሳ ታወከች፣ ነፍሴም ሆዴም። ሕይወቴ በመከራ አልቋልና ዘመኔም በጩኸት፣ ኃይሌ በችግር ደከመ። አጥንቶቼም ሁሉ ተነዋወጡ፣ በጠላቶቼ ሁሉ ዘንድ ተሰደቡ። ይልቁንም በጎረቤቶቼ ዘንድ ለዘመዶቼም አስፈሪ ሆኑ። በሜዳ ያዩኝም ከእኔ ሸሹ። እንደ ሞተ ሰው ከልብ ረሱኝ፣ እንደ ጠፋ ዕቃም ሆንኩ። በዙሪያዬ የከበቡኝን ድምፅ ሰምቻለሁና በላዬ በአንድነት በተሰበሰቡ ጊዜ፣ ነፍሴን ለመንጠቅ በተማከሩ ጊዜ። አቤቱ እኔ ግን በአንተ ታመንሁ፣ አንተ አምላኬ ነህ አልኩ። ርስቴ በእጅህ ነው። ከጠላቶቼ እጅና ከከበቡኝ አድነኝ። ፊትህን በባሪያህ ላይ አብራ፣ ስለ ምሕረትህም አድነኝ። አቤቱ አንተን ጠርቻለሁና አልፈር። ሸንጋዮች ይፈሩ ወደ ሲኦልም ይውረዱ። በትዕቢትና በመናቅ በጻድቅ ላይ ዓመፃን የሚናገሩ የሽንገላ ከንፈሮች ወዮላቸው። አቤቱ እንደ ቸርነትህ ብዛት የሚፈሩህን ሰወርሃቸው። በሰው ልጆች ፊት የሚታመኑብህንም አዳንሃቸው። በፊትህ ጥላ ከሰው ክርክር ትጋርዳቸዋለህ፣ በመጋረጃህም ከአንደበት ሽንገላ ትሸፍናቸዋለህ። በመከራዬ ብዛት ጊዜ ምሕረቱን በእኔ ላይ የገለጠ እግዚአብሔር ይመስገን። እኔስ ከዓይኖች ፊት ተጣልሁ ብዬ ነበር። ስለዚህ ወደ እርሱ የጮኹትን የልመናዬን ቃል ሰማኝ። ጻድቃን ሁላችሁ እግዚአብሔርን ውደዱት። እግዚአብሔር ጽድቅን ይሻልና ትዕቢትንም የሚሹትን ፈጽሞ ይበቀላቸዋል። በእግዚአብሔር የምታምኑ ሁላችሁ ታገሱ፣ ልባችሁንም አጽኑ። ምስጋና ይሁን እንደ አምላክ ለሆነው ለአብ ለወልድ ለመንፈስ ቅዱስ አሜን።